መጀመሪያ ግን እናቴ ማመስገን ነው የምፈልገው። እሺ እናቴ በጣም ነው ማመሰግንሽ፣ ስለቀየርሽኝ ህይወቴን ስለቀየረች በጣም ነው ማመሰግናት። እኔ ወደዚህ ማምጣት ሁላ ፍላጎት አልነበረኝም። እኔ ሳላቅ ነው ያስመዘገበችኝ እሷ፣ አልነገረችኝም። ከዛ ስንነሳ ሁላ አይሄድም ብላ ማለት ነው። በጣም እኔ በነቀምት ከተማ ውስጥም በመጥፎ አይን ነው የሚያኝ ሰዎች። ብዙ አመት አጭሳለሁ፣ ቅማለሁ፣ እጠጣለሁ ሲጋራ፣ ሁሉንም ነገር አቆምኩት። ወደዚህ የመጣሁት ቀን ነው። ወደዚህ የመጣ ቀን ታውቅ? እስከ ዛሬ ምንም አልመሰለኝም። ሌላ ቀን ምግብ በልቼ ትንሽ ቁጭ ብዬ በየደቂቃው ነበር የማጭሰው። አሁን ግን ከመጣው ቀን ጭምር ምንም አልመስሎ አልታየኝም። እሺ እኔም ሌባ ተብያለሁ፣ ከሚሰርቁት ጋር ሰርቄ ያለሁ፣ ሁሉም በመጥፎ አይን ነው የሚያየኝ። ወደ ቤት ስገባ ሁላ እቤት ሰፈር ለማጥናት ነው፣ ለሌላ ነገር ልጆችን ለመስረቅ ለማስተማር ነው ነው የሚለኝ ሰው። መስረቅ ለማስተማር ሰፈር ለማጥናት ነው የሚገባው ይሉሃል ሰፈር። አሁንስ? አሁን ግን ሄጄ ያሳያቸዋለሁ። አደያ ታስረህ ታውቃለህ? አዎ፣ አንድ አመት ከሁለት ወር ተፈርዶብኝ 8 ወር ታስሬ ነው የወጣሁት። ለምንድን ነው የታሰርከው? በስርቆት ከልጆች ጋር ተሳስቶ። በስርቆት? አዎ። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልተገኝም ሳልነግርህ እውነት ጉዴ ለረገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል። ሰዎች ሌባ ብለው ሲሉ ምን ይሰማሃል? በጣም ነበር። ከኔ በላይ ቤተሰቦች ናቸው ያፈሩት። ብዙ ነገር ነው የተባሉት ቤተሰቦች። እኔ ምንም አይመስለኝም ነበር። በሱስ በውድ ሱስ ጭንቅላቴን ስለገዛ አይገርመኝም ነበር። በቃ እነሱ ብዙ ነገር ሲባሉ ስንት አመት ነው ያለቀሱት? እናቴ፣ እህቴ፣ አባቴ ከኔ ተስፋ ቆርጠዋል። በቃ ይመለሳል ብሎ አያስበኝም። እናቴ ግን ተስፋ አትቆርጥም እስካሁን ድረስ። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልተገኝም ሳልነግርህ እውነት ጉዴ ለረገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶ እንኳንም አገኘኝ አንተ ወዳጄ። በጣም ሳለቅስ ነበር። ለምን? ለእግዚአብሔር። የሱ ስንት ሰው ሀዘን አለብኝ፣ የስንት ሰው ለቅሶ አለብኝ። ምን ትላቸዋለህ? እስኪ ለነቀምት ሰዎች ምን ንገራቸው? እስኪ እንደተቀየርኩ ከዚህም በላይ ደግሞ ተቀይሬ እንዳሳያቸው ሙሉ በሙሉ አምናለሁ። ሀደኩፍ አባኩፍ ቡሌሰኩፍ ጓደኞ ተኩ ፖሊሶ ተብዬ ሰናልት ሳንሌ ቆይ ፖሊሶች ሁላ መንገድ ላይ ሲሄድ ፖሊሶች ሁሉ ያውቋል። አዎ፣ ይዘኝ ነው የሚያስገቡኝ። ሱቅ መሄድ አልችልም፣ በባጃጅ ነው የምንቀሳቀሰው። ሱቅ መሄድ አትችልም? ከአዩክ ያስገባዋል። እስቲ ለፖሊሶቹም ንገራቸው። እንደተቀየርኩ እዛ እጅም ለእናቴም ለፖሊሶቹም መናገር የምፈልጉ ተቀይሬያለሁ፣ እግዚአብሔር ልጅ። እስር ቤት ለሚያዩክም ንገራቸው። እሺ፣ እስር ቤት ላላቸው እግዚአብሔር ይፍታቸው፣ ትምህርት እንዲሆናቸው፣ እዛ ውስጥም ጸሎት እንዲያደርጉ እንደነረና ጳውሎስ እንትን እንደተከፈተ ሰንሰለት ለእነሱም እስራቸው እንዲከፈተ። በቀደም ስመጣ ራሱ እናቴ አላመነችም ነበር። ሄጅ አክስቴ ጋር ነበር ነው ያረፍ ነው ወስዳለሁ፣ ከአንተ ጋር ነው እዛ ደርሼ አስገብቼ ክምመለሰው ብላይ ነው አትሄጂም ብያት እመኝኝ። በስንት ስቃይ ነው የለቀቀችኝ። ከአንተ ጋር ነው የምሄደው፣ እጄ እዛ ድርሼክ ነው የምመለሰው እንጂ አንተ አትሄድም፣ ሌላ ቦታ አልፈ ነው የምትሄደው እያለችኝ ወዳ
በጣም ነው የምወድሽ እናቴ በጣም ነው ተቀይሬ ብዙ አመት እንዳሳዘንኳት ከዚህ በኋላ ደግሞ ከዚህ የማያልቅ ደስታ ነው ማስደስታት እሷን ብቻ ሳይሆን ቤተሰቦቼንም ዘመዶቼንም ያሳፈርኳቸው ጓደኞቼንም ሁሉንም ከዚህ በላይ የማያልቅ ደስታ ትልቅ ሰው ነኝ ያሳያቸዋለሁ እግዚአብሔር ይመስገን መስሎኝ